ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እላለሁ። ዛሬ ደግሞ በእንደዚህ ሰይድ እንድሪስ ቲዩብ እነዚህን እቃዎች በደንብ ላስጎበኛችሁ መጥቻለሁኝ። እንግዲህ እንደምታዋቸው እነዚህ እቃዎች በጣም አሪፍ አሪፍ እቃዎች ናቸው እና ያው ማሰራት ለምትፈልጉ የቤት እቃ የትም ቦታ ሁናችሁ በተለይ አረብ ሀገር ሁናችሁ ማሰራት ለምትፈልጉ እህቶቼ ቤታችሁ ጃይዝ የሆነ ማሰራት ከፈለጋችሁ ያው ስልክ ቁጥራችን በቪዲዮ ላይ በሚገኘው በስልክ ቁጥራችን በመደወል ማዘዝ ትችላላችሁ። እኛም የታዘዝነውን ዲዛይን በተነጋገርንበት መሰረት በታማኝነት ሰርተን እዛው ቤታችሁ አምጥተን እናስረክባለን ማለት ነው። ይሄ ሲሆን ግን እኛ ዋጋ የምንነጋገረው የእቃውን ዋጋ ብቻ ነው ማለት ነው። የእቃ ሂሳብ ብቻ ነው የምንሰራው። የትራንስፖርት እናንተን ይመስላል ማለት ነው። ትራንስፖርት እናንተን ነው የሚመስለው። ወስደን ግን እኛ ጭነን መኪና ጭነን ወስደን ገጣጥመን አስረክበን እንመጣለን ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? ትራንስፖርት መሸፈን ብቻ ነው ማለት ነው። የትራንስፖርት ነው። ትራንስፖርት እና የእቃው ዋጋ በአንድ አይደለም የሚሰራው ማለት ነው። አንዳንድ እህቶቼ ምንድን ነው ሂሳብ ከሰራሁላቸው በኋላ ሂሳቡን ስንሰራ መጀመሪያ እስከነ ትራንስፖርቱ ይመስላችኋል እና እንደዛ አይደለም። ትራንስፖርት ለብቻ ነው፣ የእቃ ሂሳብ ለብቻ ነው ማለት ነው። ስለዚህ ትራንስፖርት የሚመስለው እናንተን ነው እና እኛ እቃዎቻችንን ከፈለጋችሁ ቪዲዮ ላይ በሚገኙት በስልክ ቁጥር በመደወል በኢሞ በመደወል ዋትሳፕ፣ ኢሞ፣ ቴሌግራም በመደወል ማነጋገር ትችላላችሁ፣ ማዘዝ ትችላላችሁ ማለት ነው። እና በጣም አሪፍ አሪፍ እቃዎች ናቸው እነዚህ አልጋዎች። አሁን በጣም ምርጥ ምርጥ አልጋ ናቸው እነዚህ መልበሻዎች። እንደምታዩት ይሄ አልጋ አሁን በጣም ዘመናዊ አልጋ ነው ማለት ነው። ቁም ሳጥኖች እንደዚህ ከፈለጋችሁ እነዚህ ቁም ሳጥኖች እነዚህ አልጋዎች አሉ። በጣም አሪፍ አሪፍ አልጋዎች አሉ። እንግዲህ እናንተ ምርጫ እናንተ ናችሁ የምታውቁት። ያው እኔ ደረጃውን ነው እያሳወቅኳችሁ ያለሁት ማለት ነው። እነዚህ ባለ ሶስት ተከፋች ቡፌዎች አሉ። ይሄ ባለ ቦክስ አልጋ ነው። ቦክስ አለው ይሄ አልጋ ማለት ነው። ያው እነዚህም አሉ። በቃ በምትፈልጉት ዲዛይን እዘዙን፣ እንሰራለን ማለት ነው። ያው እንደዚህ እነዚህ አሁን ይሄ ባለ አምስት ተከፋች ቡፌ ነው አሁን ያለፈው ማለት ነው። እነዚህ ባለ ቦክስ ሜትር ከ50 አልጋ ናቸው። ይሄ አራት ተከፋች ማነው ሶስት ተከፋች ቁም ሳጥን ነው። ስለዚህ ቁም ሳጥን አራት ተከፋች፣ ሶስት ተከፋች አለ፣ አራት ተከፋች አለ፣ አምስት ተከፋች፣ ስድስት ተከፋች አለ የመጨረሻ ትልቁ ማለት ነው። ስለዚህ ዋጋቸው እያንዳንዱ ሜትር ከ50 አሁን ከሜትር ከ20 ዝቅ ይላል ዋጋው። ሜትር ከ50 ደግሞ እንደዚሁ በደረጃው ነው፣ በሳንቲሜትሩ ነው ማለት ነው። እና እንደሚለያዩ ይህንን ያው እናንተም ታውቁታላችሁ። እነዚህ ቁም ሳጥኖች በጣም አሪፍ አሪፍ ቁም ሳጥኖች ናቸው ማለት ነው። ደረጃውን የጠበቀ እቃ ነው ያለን የምንሰራው። ከእናንተ የሚጠበቀው የምትፈልጉትን ዲዛይን መርጣችሁ ማዘዝ ብቻ ነው ማለት ነው። እኛ ደግሞ በታማኝነት በተነጋገርንበት መሰረት ቃላችንን ጠብቀን ሰርተን ወስደን ገጣጥመን እናስረክባለን ማለት ነው። እነዚህ አልጋ በጣም ልዩ አልጋ ነው። በጣም ተመችቶኛል እኔ ማለት ነው። በጣም አሁን በቅርብ ነው የተሰራው። ስለዚህ የቻናል ተከታታዮች እንዲሁም ለቻናል አዲስ የሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ይሁኑ እላለሁኝ። አመሰግናለሁ።